በዓለም ላይ የሚኖሩ 8 ቢሊዮን ሰዎች የተለያየ ችሎታ፣ የተለያየ ባህሪና የተለያየ አይነት የሰውነት አቋም አላቸው። ከነዚህም በጣት የሚጠቀሱ ሰዎች የተለየ ቁመና፣ ርዝመት፣ የሰውነት አቋም አላቸው። ከነዚህም መካከል 20ዎቹን እንመለከታለን። ከመጀመራችን በፊት ሁላችሁም ወደ እውቀት ሚዲያ እንኳን በደህና መጣችሁ። በዚህ ቻናል የተለያዩ ድንቅ ድንቅና እጅግ አስገራሚ ሁነታዎችን እንመለከታለን። አሁኑ ሰብስክራይብ እና ላይክ በማድረግ ይህን ቤተሰብ ይቀላቀሉ። ዩ ዚን ይሁን። አንዳንድ ሰዎች ያልተለመደ ሆነው የተወለዱና ከተወለዱበት ጊዜ ጀምሮ የህዝቡን ትኩረት ሊስቡ ይችላሉ። ከነዚህ መሃል ዩ ዚን ይሁን አንዱ ነው። ዩ ዚን ይሁን በቻይና የሚኖር የዓለማችን ጸጉራሙ ሰው ነው። በ1977 እንደ ኢሮፓ አቆጣጠር ከእናቱ ዩ ዚን ይሁን መሐፀን በወጣበት ቅጽበት ሁሉም ሰው ክው ብለው ቀሩ። ጉዳዩም ብዙም ሳይቆይ በመላ ሀገሪቱ ተሰራጨ። የብዙዎችን ቀልብ ሳበ። ብዙ የእሱ እኩዮች ጦጣው እና ዝንጀሮ ብለው ይጠሩት ነበር። ምንም ከእሱ ጋር ለመጫወት አይደፍርም ነበር። ሰዎችም ጓደኛ እንደሌለው ሲመለከቱ ይሳለቁበት ነበር። በዚህ ምክንያት ራሱ ዝቅ አድርጎ ይመለከት፣ እንዲሁም ራሱን ማግለል ይጀምራል። ምንም እንኳን የሰው አመለካከት ተቃራኒ ቢሆንም ይህ ግን ተራ ህይወት እንዲኖር አላደረገውም። 97% የሚሆነው የአካሉ ክፍል በፀጉር የተሸፈነ ነው። ይህም ትልቅ የንግድ እድል እንዲያገኝ ረድቶታል። የፊልም ኢንዱስትሪውንም ተቀላቀለ። ጊዜ እያለፈ ሄዶ የእሱም ፀጉር ከቀን ወደ ቀን እየጨመረ መጣ። ይበልጥ እየጠነከረ መጣ። የልጅነት ቁመናውም እየጠፋ መጣ። ፊቱም ወደ አስፈሪነት መለወጥ ጀመረ። ከዚህ በፊት አይቶት የማያውቅ ሰው ለመጀመሪያ ጊዜ ሲመለከተው እጅግ በጣም ሊደነግጥ ይችላል። በልጅነቱም የገባበት የፊልም ኢንዱስትሪ እያሽቆለቆለ መጣ። በብዙ ሰዎችም ዘንድ ተቀባይነትን አጣ። ታዲያ ይህ ሰው በሰው አመለካከት ተሸንፎ እጁን አጣጥፎ ተቀመጠ? አይ፣ እንደዛ አላደረገም። ከዚህ ይልቅ የሙዚቃውን ኢንዱስትሪ ለመቀላቀል በድፍረት ወሰነ። ለሙዚቃ በውስጡ ፍቅር ነበረ። በተደጋጋሚ በቲቪ ስክሪኖች ላይ መታየት ሲጀምር የራሱን አድናቂዎች ማፍራት ቻለ። የራሱንም ዘፈኖች ማቅረብ ጀመረ። ምላሹም ጥሩ ነበር። ከብዙ ውጣ ውረድም በኋላ በመዝናኛው ኢንዱስትሪ ውስጥ ቦታ አገኘ። ማርኮስ ሮሃል። ይህ ሰው እጅግ በጣም ጠንካራ ግዙፍ የሆነ ሰውነት አለው። የተወለደው በ1972 እንደ ኢሮፓ አቆጣጠር ነው። ማርኮስ ሮሃል እጁ ላይ የሚገኘው ግብዳ ጡንቻ ለማግኘት ለ4 አስርት ዓመታት ጠንክሮ መስራት አስፈልጎት ነበር። ይህ ልምድ የሆነበት ስፖርት 58 ኢንች ደረትና 31 ኢንች የእግር ጡንቻ ለማግኘት አስችሎታል። በተለያዩም የሰውነት ግንባታ ፕሮግራሞች ላይ ተወዳድሯል። የግዙፍ ሰውነቱን ማጎልበት ቀጠለ። ይህም ስታይሉ ሆኖ ቀጠለ። ቶም ስታንፎርድ። ብዙዎች ሸንቃጣ መሆን ይፈልጋሉ። በዚህ ምክንያት ዳይት ያደርጋሉ፣ እንዲሁም ስፖርት ይሰራሉ። ይህ በእንግሊዝ የሚኖር ሰው በሰውነቱ 0% ቅባት ይገኛል። በዓለም ላይ ከሚኖሩ በኤምዲፒ በሽታ ከሚሰቃዩ 8 ሰዎች ውስጥ አንዱ ነው። በህይወት ለመቆየት በየ15 ደቂቃው መብላት አለበት። ነገር ግን በሽታው ህይወቱን እንዳይኖር አላገደውም። በህግና በፈረንሳይኛ ዲግሪ ያለው ሲሆን አሁን ብስክሌተኛ ነው። ላዮኒዮን ስታይሪክ። ይህ ሰው በዩክሬን በሚገኝ ትንሽ መንደር ውስጥ የሚኖር ገበሬ ነው። የዓለም ረዥም ቁመት ያለው ሰው ነው። የዓለም ሪኮርድ እሱን ለመልካት ቢሞክርም በጣም አይናፈር ስለነበረ በመጽሐፍ ውስጥ መታየት አልፈለገም። ሮኒየን ኮሊመን። በግንቦት 13 ቀን 1964 ተወለደ። ይህ ሰው በአንድ ወቅት ምርጥ የጀርባ ጡንቻ ያለው ሰው ተብሎ ተሸልሟል። 290 ፓውንድ ክብደት አለው። ይሁን እንጂ ኮልመን በ2009 ከአካል ግንባታ ዓለም ጡረታ ወጣ። ምክንያቱም ለብዙ ዓመታት ሰውነቱን ለማጎልበት ያደረገው ክብደት ማንሳት በሰውነቱ ላይ ከባድ ጉዳት አስደርሷል። በ2016ም 11 ሰዓት የፈጀ የጀርባ ቀዶ ሕክምና አድርጓል። ፓትሪክ ዲዩል። ይህ የ53 ዓመት አሜሪካዊ ሰው የዓለም በጣም ወፍራሙ ሰው ነው። ይህ ሰው ከ1000 ኪሎ ግራም በላይ የሚመዝን የሰውነት ክብደት አለው። ለ7 ዓመታት ከቤቱና ከአልጋው ንቅንቅ ሳይል ቆይቷል።
እጅግ በጣም ግዙፍ ስለሆነ የክፍሉ ግድግዳ በሱ ምክንያት ፈርሶ ነበር። ያውሚንግ ከቅርጫት ኳስ ተጫዋቾች መካከል ረጅሙ ነው። 7 ተኩል ጫማ የሚሆን ቁመት አለው። የተወለደው በመስከረም 12 1980 ነው። የሀገሩ ቻይና ነዋሪዎችም ትኩረት መሳብ ችሏል። ይሁን እንጂ ረጅሙ እሱ ብቻ አይደለም። ይህ ረጅም መሆን የተወረሰው ከቤተሰቡ ነው። ሁለቱም የእሱ ወላጆች ከ6 ጫማ በላይ ቁመት አላቸው። በጣም የሚገርመው ደግሞ አባቱም እናቱም በቅርጫት ኳስ ቡድኖች አካል ናቸው። ጋሪ ታርነር። ይህ በእንግሊዝ የሚገኘው ሰው ኤሃላሬስ ዳንሎስ የሚባል ያልተለመደ በሽታ ተይዟል። ይህም በሽታ ቆዳው ከሰው ልጅ አማካኝ በላይ እንዲለጠጥ ያደርጋል። የሆዱን ቆዳ እስከ 16 ሴንቲሜትር እና የአንገቱን ቆዳ እስከ 8 ሴንቲሜትር አካባቢ መለጠጥ ይችላል። እንደተናገረው ከሆነ ቆዳውን በሚለጠጥበት ጊዜ ምንም የህመም ስሜት እንደማይሰማው ተናግሯል። ዴኒስ ስፕላይኮቭ። የዚህ ሰው ግዙፍ እጆች ፌክ ይመስላሉ፣ ግን ትክክለኛ ናቸው። መጋቢት 10 ቀን 1982 ተወለደ። ታዳጊ እያለም ነበረ ሰውነቱን ማጎልበት የጀመረው። ለጡንቻው ይበልጥ ትኩረት መስጠት ጀመረ። የዩክሬን የእጅ ትግል ውድድር ተቀላቀለ። ጡንቻዎቹ ግዙፍ እየሆኑ መጡ። 9 ኢንች ተኩል ጡንቻዎቹ ይወፍራሉ። የዓለማችን ግብዳ ጡንቻ ካላቸው ተርታ ተመድቧል። አሞ ሃሪጅ። ይህ ሰው ያለምንም በሽታ ለ60 ዓመታት ገላውን ሳይታጠብ ቆይቷል። ይህ የ80 ዓመት ኢራናዊው ሰዎች ውስጥ አንዱ ነው። በሚኖርበት ትንሽ መንደር ቀለል ያለ ኑሮ ይመራል። በቀን 100 ሲጋራዎችን ያጨሳል። ይህ ሰው እንዲህ አይነት ህይወት ለምን እንደመረጠ ማንም አያውቅም። ሻኪል ኦኔል ጡረታ ከወጡት የእግር ኳስ ተጫዋች ውስጥ አንዱ ነው። በብዛት ሻክ በሚለው ቅጽል ስሙ ይታወቃል። መጋቢት 6 1972 እንደ ኤሮፓ አቆጣጠር ተወለደ። ሻክ ግዙፍ የቅርጫት ኳስ ተጫዋች ነበረ። ቁመቱ 7 ጫማ ከ1 ኢንች ሲሆን ይህ ሰውነት አቋም በ90ዎቹ በብዙዎች ዘንድ ተወዳጅነት እንዲያገኝ አድርጓል። ሻክን የሚመስል የካርቶን አሻንጉሊትም ተሰርቶ መሸጥ ተጀመረ። ሰዎችም ራሳቸውን ከእሱ ጋር ያነጻጽሩ ነበረ። ሻክ ጡረታ ከወጣ በኋላ ጊዜውን ጎልፍ በመጫወት ያሳልፍ፣ እንዲሁም ከሰዎች ጋር አንድ ላይ ፎቶ በመነሳት ሰዎችን በመሸከም ትንሽዬ እንደሆኑ እንዲሰማቸው ያደርግ ነበረ። ፓውል ካርሶን። ይህ ሰማያዊ የቆዳ ቀለም ያለው ግለሰብ በቅጽል ስሙ ፓፓስ ማርፍ በሚባል ይታወቃል። እስከ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። ሰብስክራይብ እና ላይክ ማድረጋችሁን በጭራሽ አትርሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።